ከተራራማው የሂማሊያ ክፍል እስከ ውሃማው የአንዳማን ደሴት ድረስ ለመምረጥ ሁሉም የቀኑን መድረስ ሲጠባበቅ ከርሟል 97 ሚሊየን ድምፅ ሰጪ ዜጋ ደግሞ የዓለማችንን የሪከርድ ሰንጠረዥ የሚመራው የመራጭ ብዛት በሚል አለምን አስደምሟል 43 መቀመጫዎች ባሉት የህንድ ፓርላማ አብዛኛው በተመራጩ ፓርቲ አባላት የሚያዝበትን ምድል ይወስናል ብልጫ ያላቸው ግምቶች በስልጣን ላይ ያሉት ጠቅላይ ሚኒስትር ናሬንድራ ሞዲ በዚህኛው ምድል እንደሚቀናቸው አመላክተዋል ነገር ግን ደግሞ በተቃራኒው ሰውየው ባለፉት ሁለት የስልጣን ዓመታት እንደሚጠበቅባቸውን ያክል አልሰሩም ና ህዝባቸው ድምፁን ሊነፍጋቸው ይችላል የሚሉም አሉ ከሀያ በላይ የፖለቲካ ፓርቲዎች ደግሞ ከወዲሁ በማን እንደሚወከሉ አላወቁም ና የምርጫ ውጤት ሲታወቅ ና ማን ምን ያክል ድምፅ እንዳገኘ ከተጠቀሰ በኋላ ወካያችንን እናሳውቃለን ብለዋል የጠቅላይ ሚኒስትሩ ፓርቲ የሆነው በብልጫ የቆየባቸው ያለፉትን አመታት ግን በዚህኛው ሊያጣ የሚችልባቸው ድሎች ሰፊ ናቸው የህንድ ደቡባይ ክፍል የባህርቲያ ጃንታ ፓርቲ ወይም በአጭሩ ቢጄፒ ሁሌም ቢሆን ግራ እንደሆነበት ነው በተለይ ደግሞ ዱ ግዛት 39 መቀመጫዎችን ይወክላል እና ና ሞዲ የመፈተኛቸው ሁኔታ በዚያ እንደሚጀምር ነው እየተነገረ የሚገኘው ይህ አካባቢ ከዚህ በፊትም ታሪክ አለው 2019ኢንዶሮያን አቆጣጠር ቢጄፒ አንድ መቀመጫ ብቻ ነው ማሸነፍ የቻለው ቀደም ሲል በነበረው የ2014 ምርጫም ቢሆን በተመሳሳይ ለዚህ ደግሞ አካባቢው ሃይማኖተኛ ዜጎች የሚኖሩበት እንደመሆኑ መጠን እነሱን ለሚወክሉ ተፎካካሪዎች ቅድሚያ ይሰጣሉና ነው ሞዲ ደግሞ ከመሰለ አካሄዶች ፍጹም ሩቅ ናቸው ቢባል ይቀላል እናም ይህ አካባቢ ታሪክ ታሪክነቱን ያስቀጥል ዘንድ የተፈረደበትን የሚመስለው ከወዲሁ ከ150 በላይ ነዋሪዎቹን ያጣውና ከ60 ሺህ በላይ የሚሆኑትን ደግሞ በመጠለያ ካምፕ እንዲቆዩ የሆኑበት ሰሜናዊ የማኒፑር ግዛትን ቢሆን ለሞዲ ፓርቲ ግራውን ይሰጣል ተብሎ ነው የሚጠበቀው ይህ አካባቢ ባለፉት ጥቂት ሳምንታት በጠቅላይ ሚኒስትሩ ተደጋጋሚ ጉብኝት ቢደረግበትም የጸጥታው ሁኔታ ግን ሊረጋጋ አልቻለም እንደውም ምርጫው ሁሉ ሳይቀር የሚደረገው ዜጎቹ ተጠልለውባቸው በሚገኙ መጠለያ ጣቢያዎች ጊዜ የድምፅ መስጫ ስፍራዎችን በማዘጋጀት ጭምር ነው ተቃዋሚ ፓርቲው ናሽናል ኮንግረስ ደግሞ በእነዚህ አካባቢዎች ተጠባቂው ማሸነፍ ግምቱ ያገኘው ሆኗል ፓርቲው ስያሜውን ወደ ኢንዲያና አላያንስ ፓርቲ በመለወጥም አካታች ፖለቲካን ለማራመድ ሙከራ በማድረግ ላይ ነው የሚገኘው እናም በምርጫ ቀስቀሳው እንደተናገረው ከሀሳብ ነጻነት ጀምሮ ዜጎችን ለምሬዳ አድርጎ እስከቆየው የኑሮ ውድነት ድረስ የመፍቻ ቁልፉ በእጁ እንደሆነ ሲናገር ቆይቷል በበርካታ ህንዳውያንም የመታመኑን እድል እንዳገኘ ነው ሴኔን የዘገበው በዲሞክራሲ ተግባራ ውስጥም ቢሆን በህንድ የዜጎች በነጻነት የመናገር ና የፈለጉትን አቋም የማራመድ መብትን ብዛም እንደሆነ ነው የሚናገረው ለዛ ደግሞ ያለፉት ጊዜያት የገበሬዎችን ተቃውሞ ማንሳት በቂ ሆን ሊሆን ይችላል እንደ ሀገር ያመረት ነውና ራሳችንን እንሽጥ ያሉ አርሳደሮች እጣፈንታቸው በአደባባዮች ለቀናት መጉላላት ብሎም መታሰር እንደነበር የቅርብ ጊዜ ትውስታችን ነው ሌላ ምን ጨምር በዚህኛው ምርጫ እንኳ ዓለም አቀፍ ሚዲያዎች ሳይቀሩ የምርጫ አዘጋገባቸው ላይ ገደቦች ተጠለውባቸዋል ያ ማለት ደግሞ እያንዳንዱ መገናኛ ብዙሀን ምርጫውን ለመዘገብ ህንድ እስከተገኘ ድረስ መዘገብ ያለበትና የሌለበትን ጉዳይ የሚወስንለት የሀገሪቱ ተቆጣጣሪው ባለስልጣን ነው አለፍ ሲልም የዘገባዎችን መጠን በመወሰን ቁጥራዊ ገደቦች ሳይቀሩ ተቀምጠውላቸዋል ከዛውን ልፍ ማለት አይቻልም እንደማለት ነው የሞዲ ሌላኛው ነጥብ መጣያ ደግሞ ሀገራዊ ምጣኔ ሀብት ነው በእርግጠህ እንደ 37 ትሪሊዮን ዶላር ባለቤት የሆነ በአለማችን አምስተኛ ግዙፍ ኢኮኖሚ የገነባቸው በሳቸው የስልጣን ዘመን ነው ቢባል ማጋነን ላይሆን ይችላል ዳሩ ግን ሂደቱ ምን ያክሉን ህንዳይ ድሃ ተጠቃሚ ያደረገ የሚለው ነው የኤፍፒ መረጃ እንደሚጠቁመው የኑሮ አለመመጣጠን ከሚታይባቸው የዓለማችን ሀገራት መካከል አንዷ ህንድ ነች ድሀውና ሀብታሙ የኑሮ ልዩነታቸው ያውን በአንድ ከተማ ግልጾ ሆኖ እና ነው በአንድ ከተማ ግልጾ ሆኖ እና ነው ፕራዲሽ የ240 ሚሊዮን ዜጎች መኖሪያ ግዛት ደግሞ የዚህ አንዱ ማስረጃ ነው በዚህ ግዛት 80 መቀመጫዎች ይወሰናሉ እናም ለሞዲ ፓርቲ እናስተዳደራቸው ፈተና ሊሆን ይችላል ተብሎ ተገምቷል ከወዲሁ እርግጥ ነው በመሰረተ ልማቱ በኩል ቢጄፒ የሞዲ ፓርቲ የሚችለውን ለማድረግ ጥሯል ያለፉትን የስልጣን አመታት በመጠቀም ህንድ ከነበራት የመሰረተ ልማት ስልሳ በመቶን ያሳካው በሳቸው የስልጣን ዘመን ነው የቴክኖሎጂ ዘርፉን ቢሆን ከፍታ ሆነውን ያደረገው አሁን ነው ከአራት ትሪሊዮን ዶላር በላይ ማንቀሳቀስ የሚችል የቴክኖሎጂ አቅምን በመፍጠርም ይወደ እንደደሱበት አለ 26 ቢሊዮን ዶላር ዋጋ ያለው የማበረታቻ ወይም ኢንሴንቲቭ ፕሮግራም በመንደፍም ድርጅቶች በህንድ እንዲፈጠሩ ዓለም አቀፍ ጥሪ አቅርበው እየሰሩ ይገኛሉ በእስያ ምድር ሶስተኛው ባለጉዙፍ ምጣኔ ሀብት ባለቤት ሀገር ለመሆንም የሚያደርጉት ጥረትም ተመራጭ እንዲሆኑ አድርጓቸዋል ደጋፊዎቻቸውም ቢሆኑ በ247 ፍጹም ያደገች ህንድን ሞዲ ያስመለክቱናል የሚል እምነት አላቸው ያሞነ ይህ ግን የመሪነቱን ስልጣን ለመያዝ ተፎካካሪዎች ቢያንስ 400 መቀመጫዎችን በፓርላማው ማግኘት የግድላቸዋል ለዛ ደግሞ 10 በመቶ የዓለማችንን ህዝብ የሚሸፍ የሚሸፍነው ዜጋ ከዛሬ ጀምሮ ለሚቀጥሉት ስድስት ሳምንታት ድምፁን ይሰጣል ማራቶን አይደል ያሉት እነሱ 97 ሚሊየን ህዝብ አዎ ማራቶን